ጤና ይስጥልን ክብራን ተመልካቾቻችን የለቱ የአሻም ዜናዎች ደርሰዋል። ዜናዎቹን ወደ እናንተ ከማድረሳችን በፊት አበይት ዜናዎቹን እንጠቁማችሁ። የህዝብ እንደራሴዎች ምክር ቤት አባሉ ክርስቲያን ታደለ መንግስት የዜጎች የደህንነት ስጋት ምንጭ ነው አሉ። ቀዳሚ ጉዳያችን ነው። አዲስ አበባን የብጥብጥ ማዕከል ለማድረግ የሚንቀሳቀሱ አካላት አይደለም ከሀገር ሀገር ከመኝታ ቤት ሳሎን እንዲንቀሳቀሱ አንፈቅድላቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ገልጸዋል። በዝርዝር እንመለከተዋለን። የልብ ህክምናን በተለያዩ የሀገሪቱ ክፍሎች በማስፋት ህብረተሰቡ ላይ የደረሰ ያለውን እንግልት መቀነስ እንደሚገባ ተጠቁሟል። የተለያዩ ባለድርሻ አካላትን አነጋግረናል። አሁን ካለው የከፋ ኢኮኖሚ ድቀት ሊከሰስ ስለሚችል ጥንቃቄ እንዲደረግ ጠቅላይ ሚኒስትር አብይ አህመድ ጥሪ አቅርበዋል። በቢዝነስና ምጣኔ ሀብት ዘገባችን እንዳስሰዋለን። ዩናይትድ ስቴትስ ለጋና ተጨማሪ 100 ሚሊዮን ዶላር ድጋፍ አደርጋለሁ አለች። በአፍሪካ ጉዳያችን እንቃኘዋለን። እነዚህንና ሌሎች የቢዝነስና የምጣኔ ሀብት ዘገባዎችን አካተናል። ዛሃራ መሐመድ ዜናዎችን እያሳለፍኩ ከእናንተ ጋር ቆይታ አደርጋለሁ። ወደ ዜናዎቹ አልፋለሁ። የህዝብ እንደራሴዎች ምክር ቤት አባሉ ክርስቲያን ታደለ መንግስት የዜጎች ደህንነት የስጋት ምንጭ ነው አሉ። ያለፉትን 2 አመታት ከመንግስት ጋር አብሮ እየሰራ የሚገኘው የተቃዋሚ ፓርቲ የአማራ ብሔራዊ ንቅናቄ አብን ከፍተኛ አመራርና የምክር ቤት አባሉ ክርስቲያን ታደለ ፓርቲያቸው አብሮ የሚሰራው መንግስትን በብርቱ ተችተዋል። በህዝብ እንደራሴዎች ምክር ቤት 6ኛ ዙር 2ኛ አመት የስራ ዘመን የስድስት ወራት የስራ አፈጻጸም ሪፖርትን ጠቅላይ ሚኒስትር አብይ አህመድ ለአባላቱ አቅርበዋል። በዚህ በቀጥታ ስርጭት በተላለፈ የምክር ቤት ውሎ ክርስቲያን ታደለ ጠቅላይ ሚኒስትር አብይ አህመድን የጠየቋቸው ጥያቄዎች የብዙሃኑን ቀልብ ወስደዋል። ክርስቲያን ጠቅላይ ሚኒስትሩን ስልጣን ለመልቀቅ ዝግጁ ነዎት ወይ እና በዘር ማጥፋትና ማጽዳት ወንጀል ተጠያቂ ለመሆን ዝግጁ ነዎት ወይ ሲሉ ጠይቀዋቸዋል። ጠቅላይ ሚኒስትሩም ምላሽና ማብራሪያ ያሉትን ሰጥተዋል። መሰረት ነቃ ተጨማሪ አለው። በምክር ቤቱ ለሁለት ጠቅላይ ሚኒስትሩ የተለያዩ ጥያቄዎች ቀርበዋል። ከነዚህ ውስጥ ያለፉትን 2 አመታት ከመንግስት ጋር በካቢኔት ጭምር አብሮ እየሰራ የሚገኘው የተቃዋሚ ፓርቲው የአማራ ብሔር ንቅናቄ አብን የምክር ቤቱ ተወካይ ክርስቲያን ታደለ ጥያቄዎች ይገኙበታል። በኢትዮጵያ እንደ ሀገር የሚስተዋሉ ችግሮች መንግስት መርናቸው ሲባል መስማት እየተለመደ መጥቷል። በኢትዮጵያ የሚስተዋሉ ሰብአዊ ቀውሶችን የሚያሳልጡ አካላት ከመንግስት መዋቅር ውጭ አይደሉም የሚሉት የህዝብ እንደራሴዎች ምክር ቤት አባል ክርስቲያን ታደለ በስድስተኛው ዙር ምክር ቤት 2ኛ ዓመት የሥራ ዘመን 11ኛ ስብሰባ ኢትዮጵያ እንደ ሀገር የገባችበትን ችግር ለማቃለል የመጀመሪያ መፍትሄው ጠቅላይ ሚኒስትሩን ከስልጣን ማንሳት እንደሆነ ፍንጭ የሚሰጥ አስተያየታቸውን ሰንዝረዋል። መንግስትን ከስልጣኑ እንዲነሳ ከሚያደርጉ 2 ቀላል ግን መንግስት የመሆን ሚና መካከል አንደኛው የታፈረችና ዳር ድንበሯ የተከበረ ሀገር ግንባታ ሲሆን፣ ሁለተኛው የዜጎችን ሰላም ማረጋገጥ ነው የሚሉት አቶ ክርስቲያን አሁን ላይ በኢትዮጵያ ሁለቱም በተጨባጭ መናጋታቸውን አብራርተዋል። አሁን መንግስትን እና የመንግስት የሥራ ክንውኖችን የሚመለከት ጥያቄዎች ሲቀርቡ መንግስት ጥያቄውን በአግባቡ በመመለስ ፋንታ የብሔር ማንነትን መሰረት ያደረጉ ትርጓሜዎችን መስጠት የመንግስት ቁመና ሆኗል የሚሉት የምክር ቤቱ አባል ክርስቲያን ታደለ የተነሱ ጥያቄዎች የብሔር ማንነትን ግንዛቤ ውስጥ በከተተ መንገድ እንዳልሆነ አጽንኦት እንዲሰጥላቸው አሳስበዋል። ክቡር ጠቅላይ ሚኒስትር፣ በዚህ ምክር ቤትና በተለያዩ መድረኮች ስለ እርስዎና ስለሚመሩት ያስፈጻሚ መንግስት ተጠይቅ ሲቀርብቦት ለተጠየቁ ምላሽ ከመስጠት ይልቅ ጥያቄዎችን የሚያጥላላ አስተያየት ሲያራምዱ፣ አለፍ ሲልም ተጠየቅ የቀረበበት የወጡበትን ብሔር በመጥላት እንደሆነ አድርገው ምላሽ ሲሰጡ የቅርብ ትዝታችን ነው። ክቡር ጠቅላይ ሚኒስትር፣ ጥያቄ የማቀርብልዎ እኔ በብሔሬ አይደለም። ይህን ጥያቄ ሳቀርብልዎ እርስዎም የሚወክሉትን ብሔር በመጥላት አይደለም። ምላሽና ማብራሪያ ሲሰጡም ለጥያቄ ብሔርዎንና ምናልባት የመንግስት ግልበጣ ሴራ ነው በሚል ምላሽና ማብራሪያ እንዳይሰጡ ከወዲሁ አደራ ማለት እፈልጋለሁ።
ክርስቲያን በማስከተል መንግስት ለህልውናው መሰረቶቹ የሀገር ድንበር ማስከበርና የዜጎችን ሰላም በተጨባጭ ማረጋገጥ ካልቻለ ስልጣኑን መልቀቅ ይገባዋል በሚል ጠቅላይ ሚኒስትሩ ስልጣናቸውን መልቀቅ እንደሚኖርባቸው ጠቁመዋል። የየሀገራቱ መንግስታት ሀገራቸውና ህዝባቸው በመንግስትነታቸው ዘመን ችግር ላይ ሲወድቁ የመጀመሪያው መፍትሄያቸው ስልጣናቸውን ለህዝብ ማስረከብ መሆኑን ያስታወሱት የምክር ቤቱ አባል ለጠቅላይ ሚኒስትር አብይ አህመድ መንግስታዊ ስልጣናቸውን በመልቀቅ ሀገራቸውን ለማዳን ያላቸውን ዝግጁነት እንደሚከተለው ጠይቀዋል። አሁን ላይ ባለው ተጨባጭ ሁኔታ የዜጎች ደህንነትና የሀገር ሉዓላዊነት ዋነኛ ስጋት ምንጭ ሆኖ የሚነየው እርሶ የሚመሩት መንግስት ነው። እርሶ ባፎ ኢትዮጵያ ፈርስም ቢሉንም በተግባር ግን ኢትዮጵያና ኢትዮጵያዊነት በመንግስቱ እየተናዱ ነው። የበረከታ ሀገራት መሪዎች መሰል ኃላፊነትን በወጉ ያለመወጣት ጉድለት ሲያሳዩ ህዝቡን ይቅርታ ጠይቀው ስልጣናቸውን ሲለቁ ይታያል። በሀገራችንም ምክንያት ነው። እርሶስ ስልጣኑን በመልቀቅ የመፍትሄው አካል ለመሆን አላሰቡም ወይ? በሰብአዊነት ላይ በተፈጸሙ እንዲሁም በማንነት ተኮር የዘር ማጥፋት፣ የዘር ማጽዳትና የማንነት ማሳሳት ወንጀሎች ተጠያቂ ለመሆን ምን ያህል ዝግጁ ነዎት? አመሰግናለሁ። በተመሳሳይ የብልጽግና ፓርቲ በህዝብ ዘንድ አሳድሮት የነበረውን ታማኝነት ብሎም የመንግስትነት ሚና ማስቀጠል አልቻለም የሚሉት ሌላኛው የምክር ቤቱ አባል ጀምበራ ያልነህ ህዝቡ አሁን ላይ በሀገር ውስጥ ለሚስተዋለው ሰብአዊ ቀውስ የመጀመሪያ ተጠያቂ ያደረገው መንግስት ነው ሲሉ ገልጸዋል። ብዙ ወገኖች እንደሚሉት ብልጽግና መራሹ መንግስት ውስጥ ያሉ አካላት አገርን አንድ ከማድረግ ይልቅ ለመበተን አቅደው እየሰሩ እንዳሉና ብልጽግና አገርና ህዝብን ክዷል ሲሉ በተደጋጋሚ ይደመጣሉ። ስለሆነም ይህ ሳቤ በበርካታ ህዝብ ዘንድ አመራሩን ጨምሮ ተቀባይነት አግኝቶ የበላይነትን እያገኘ እየመጣ ነው። በእርግጥ እንደሚባለው ብልጽግና መራሹ መንግስት በኢትዮጵያ ህዝብ ላይ ክደት ፈጽሟል። ማብራሪያ ቢሰጥበት። የተከበሩ ጠቅላይ ሚኒስትር፣ ይሄ ጉዳይ በጣም ከባድ ጉዳይ ስለሆነ ጥርጣሬ በሁሉ በብዙ ማህበረሰብ ውስጥ እየገባ ነው። ብልጽግና እየካደን ነው። በምርጫ የተናገረውን አሁን እየፈጸመ አይደለም። አገርን አንድ ከማድረግ ይልቅ የመበተን ግብ ይዞ ነው እየሰራ ያለ የሚል ሀሳብ ስላለ ለኢትዮጵያ ህዝብ ማብራሪያ ቢሰጡ የሚል ሀሳብ ስላለኝ ነው። ከምክር ቤቱ አባል ለሚነሱ ጥያቄዎች ምላሽና ማብራሪያዎችን ለመስጠት የተገኙት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ግለሰባዊ ስልጣናቸው ከአስፈጻሚነት የዘለለ እንዳይደለ ገልጸው ስልጣን ልቀቅ ሳይሆን እንልቀቅ ነው የሚባለው ብለዋል። ስልጣን ብትለቅ የተባለው በጣም ጥሩ ጥያቄ ነው። ግን ጥሩም የሆነው ስልጣን ብንለቅ ነበረ። ምክንያቱም ስልጣን መንግስት ማለት አስፈጻሚ ማለት አይደለም። ህግ አውጪ መንግስት ነው። ህግ ተርጓሚ መንግስት ነው። አስፈጻሚ መንግስት ነው። እኛ እዚህ ያለን ሰዎች የመንግስት ባለስልጣኖች ነን። ይልቁንም የተከበሩ አቶ ክርስቲያን ደግሞ የቋሚ ኮሚቴ ሰብሳቢ ናቸው። የአንድ ሚኒስትር አለቃ ናቸው። እና በጋራ ብንለቅ ቢሆን ሞር ምክንያቱም ያው እርስዎም እንደሚገነዘቡት የሁሉ ችግር ምንጭ እና ባለቤት እኔ ብቻ ልሆን አልችልም። ምንም እንኳን ኢትዮጵያ ልትፈርስ ነው እየፈረሰች ነው በሚሉ ግለሰቦች ውስጥ ኢትዮጵያ የፈረሰች ቢመስልም መንግስት ግን አንጻራዊ ሰላም እንኳን ባልነበረበት ሁኔታ ውስጥ ልማት ላይ የነበረውን ተሳትፎ ምን ያህል ሀገርን የማልማት ፍላጎት እንዳለው የሚያሳይ ነው ሲሉ የሚመሩትን መንግስት አሞካሽተዋል። በሌላ በኩል ስልጣን የሚያዘው በኮረጆ እንጂ በመናጆ እንዳይደለ ገልጸው በጭፍን የስልጣን ፍላጎት የሚጠፋ ህይወት፣ የሚወድም ንብረት መኖሩን የሚናገሩት ሚኒስትሩ መንግስት ጠንካራ ጉልበት ገንብቷል፣ በጉልበት ስልጣን ለመያዝ የሚቻል አይደለም፣ ያ የሚሆን ከሆነ መንግስት ወደ አምባገነንነት ይቀየራልም ሲሉ አስጠንቅቀዋል። ዲሞክራሲን ካልገነባን ዲክታተርሺፕ ነው የሚገነባው። ዲክታተርሺፕ ደግሞ ኢትዮጵያ ውስጥ ሞክረን አልተሳካልንም። ብንገባበት ቀጥሎ የመጣው ዲስኢንትግሬሽን ነው። እንደምንም ብለን ለኢትዮጵያ ለህዝቧ ጥቅም ሲባል ዴሞክራሲን ከነ እንከን እንኳን ማስቀጠል ነው ማሰብ ያለብን እንጂ ከዚያ ውጪ በኃይል በሴራ በምናም የሚታሰበው ነገር ያው የተሻለ ጉልበት ያለው መንግስት ስለሆነ ወደ ጉልበት ይሄዳል። ወደ ጉልበት ደግሞ ከሄደ የነበረውን ጥፋት ይደግማል። ያ ጥፋት ደግሞ ይበትናናል። ወደዛ እንዳንሄድ የበለጠውን ነገር ማሰብ ጠቃሚ ይመስለኛል።
سلطاني هزم مهنون قلصو مرتونا الليالوت خزب داقم بمرج ايمي بجون منغس لممرت سوستا متاتن دمي كرو تاستاو سوال اول لاي هاگرن بمنغست النت لمرقب يمي جبت حاسابي اللوت انكارا پارتين دليلت اكسو دورو بتالم تريوان نون ديلو يسلطان فلاغوت كماساد در بفيت هاگر يمي جنبات انكارا يتجبت حاساب بمغنبات حاسابي نيزو وده هزب لمرج عمك رفياس فلقالم بلوال አዲስ አበባን የብጥብጥ ማዕከል ለማድረግ የሚንቀሳቀሱ አካላት አይደለም ከሀገር ሀገር ከመኝታ ቤት ሳሎን እንዲንቀሳቀሱ አይፈቀድላቸውም ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። የህዝብ እንደራሴዎች ምክር ቤት 6ኛ ዙር በ2ኛ አመት 11ኛ መደበኛ ስብሰባውን ጠቅላይ ሚኒስትር አብይ አህመድ በተገኙበት አካሂዷል። የምክር ቤት አባላትም ለጠቅላይ ሚኒስትሩ የተለያዩ ወቅታዊና ሀገራዊ ጥያቄዎችን አቅርበውላቸዋል። ከነዚህ መካከል ከአማራ ክልል የሚመጣ ሁሉም ህብረተሰብ በተለይ ወጣቱ ወደ አዲስ አበባ እንዳይገባ እየተከለከለ ነው የሚለው ይገኝበታል። ጠቅላይ ሚኒስትሩ አዲስ አበባን የብጥብጥ ማዕከል ለማድረግ የሚንቀሳቀሱ አካላት አይደለም ከሀገር ሀገር ከመኝታ ቤት ሳሎንም እንዲንቀሳቀሱ አይፈቀድላቸውም ሲሉ ተናግረዋል። ተስኒም መሐመድ ተጨማሪ አላት። የህዝብ እንደራሴዎች ምክር ቤት በ2ኛ አመት 11ኛ መደበኛ ስብሰባውን ጠቅላይ ሚኒስትር አብይ አህመድ በተገኙበት አካሂዶ የመንግስታቸውን የ6 ወራት የስራ አፈጻጸም ሪፖርት አድምጧል። የምክር ቤቱ አባላትም ለጠቅላይ ሚኒስትሩ የተለያዩ ወቅታዊና ሀገራዊ ጥያቄዎችን አቅርበውላቸዋል። ከነዚህ መካከል ከአማራ ክልል የሚመጣ ሁሉም ህብረተሰብ በተለይ ወጣቱ ወደ አዲስ አበባ እንዳይገባ እየተከለከለ ነው የሚለው ይገኝበታል። በዚህም ለህክምና ወደ አዲስ አበባ የሚመጡ ህመምተኞች ሳይደርሱ መንገድ ላይ ህይወታቸው ማለፉን የተመለከተው ይገኝበታል። በተለይም በአማራ ክልል በሁሉም ህብረተሰብ በተለይ በወጣቱ ወደ አዲስ አበባ እንዳይገባ ይታገታል። በሚሊዮን የሚቆጠር ገንዘብ ከህብረተሰቡ እየተለመነ አንዳንዱም ይለቀቃል አንዳንዱም ይሞታል። ይሄ የቅርብ ጊዜ ትዝታችን ነበር። ታመው ሪፖርት ወደ አዲስ አበባ የተጻፉ ህመምተኞችም ሳይደርሱ ቀርተው በመንገድ ሞተዋል። በተለይ አሁንም አርሶ አደሩ ምርቱን ወደ ገበያ እያወጣ በተለይ ወደ አዲስ አበባ እየሸጠ አይደለም። ነጋዴውም ግብይቱን አቁማል። አርሶ አደሩም በወቅቱ ምርቱን ሽጦ ኑሮውን ከመምራትና የማዳበሪያ ጋር ጉዳት በወቅቱ ከፍሎ ገዝቶም ምርትና ምርታማነትን ከመጨመር አንጻርም ሌላ እንቅፋት እየሆነ ነው። ጠቅላይ ሚኒስትሩ ለዚህ ጥያቄ በሰጡት ማብራሪያ በዚህ አመት ያለው የፍልሰት መጠን 5-6 አመት ካለው ይበልጣል ያሉ ሲሆን ተዘጋቢ ባልም እንቅስቃሴ ግን አልቆመም ሲሉ ተናግረዋል። አክለውም አዲስ አበባን የብጥብጥ ማዕከል ማድረግ አለብን የሚሉ ኃይሎች በርካታ ሙከራዎች ሲያከናወኑ ነበር ብለዋል። በነጻ መዘዋወርም በሚመለከት እንደሚባለው ሳይሆን ለምሳሌ አዲስ አበባ ውስጥ በዚህ 2 አመት ያለው ፍልሰት 5-6 አመት ካለው ይበልጣል። ተዘጋ ሲባል እንቅስቃሴ ቆመ እንዳይመስላችሁ። በቅርቡ ጥናት እንተን ነበር አዲስ አበባ አካባቢ አብዛኛው ላስቲክ አንጥፎ ህገወጥ በሆነ መንገድ የሚኖሩ ሰዎች 96% የአዲስ አበባ ነዋሪ አይደሉም። እና ፍልሰቱ ተቀልሎ የቆመ ማርገን አንሰብ በስፋት እንቅስቃሴዎች አሉ። ተሻግሮ ማልማቶችም አሉ። አዲስ አበባን የብጥብጥ ማዕከል ማድረግ አለብን። አዲስ አበባ ውስጥ ሁከት ካላስነሳን በስተቀር በቀላሉ መንግስት መነቅነቅና ስልጣን መያዝ አንችልም የሚሉ በሀገር ውስጥና በውጭ ያሉ ኃይሎች በተቀናጀ መንገድ በርካታ ሙከራዎች ሲያካሂዱ ቆይተዋል። ሀገር ለማፍረስ የሚንቀሳቀሱ አካላት አይደለም ከሀገር ሀገር ከሳሎን ወደ መኝታ ቤት መንቀሳቀስ አይችሉም ያሉት ጠቅላይ ሚኒስትሩ አጥፊዎች እንደፈለግን ማጥፋት አልቻለም በሚል የሚጮህቱን ጩኸት ምክር ቤቱ ሊለይ ይገባል ሲሉ አሳስበዋል። በአንድ ቀን በአንድ ቀበሌ በአንድ ሰው ፊርማ አንድ ሙሉ ባስ በወረቀት ልቆ ይዘናቀል። ቀድመ መረጃው ስላገኘን መሳሪያ ይዞ ሲንቀሳቀሱ እንይዛለን፣ ፈንጅ ይዞ ሲንቀሳቀሱ እንይዛለን፣ ገንዘብ ይዞ ሲንቀሳቀሱ እንይዛለን። ከገቡ በኋላ ደግሞ አዲስ አበባ አንድ አካባቢ መሰብሰብ ሲበተኑ ስለሚሳሳ ሰብሰብ ለማለት በሚያደርጉት ጥረትም እንዲሁ እንይዛለን። ማንኛውም ሰው ሲንቀሳቀስ ለሰላም፣ ሲንቀሳቀስ ለስራ፣ ሲንቀሳቀስ አገር ለማየት ብቻ እንዲሆን ማድረግ አለብን። ይሄ መብት ስለሆነ በሰላም መንቀሳቀስ መብት ነው መከበር አለበት። ለጥፋት ሲሆን ግን ከአንድ ከተማ ሌላ ከተማ ሳይሆን ከመኝታ ቤት ሳሎንም ቢሆን አይፈቀድም። ለጥፋት ሲሆን አጥፊዎች እንዳሻል ለምን ልናጠፋ አልቻልንም ብለው የሚያደርጉትን ጩኸት የተከበረው ምክር ቤት መለየት አለበት።
መጉላላት የማይገባቸው ንጹሃን ዜጎች የሚጉላሉባቸው አጋጣሚዎች መኖራቸውን ያመኑት ጠቅላይ ሚኒስትሩ ይህን መሰሉ ድርጊቶች መታረም እንደሚገባቸው ገልጸው አጥፊዎች አሏቸውና በስም ያልጠቀሷቸውን አካላት ለመለየት ግን ፍተሻው ተጠናክሮ ይቀጥላል ሲሉ ተናግረዋል። እናት ፓርቲ መንግስት ብርጋዴር ጀነራል ተፈራ ማሞ ህክምና ለማግኘት እንዲፈቀድላቸው ጠየቀ። ጀግኖችን አለማክበር ሌሎች ጀግኖች እንዳይወጡ እንቅፋት ነውና አፈናው ይቁም ሲል የጠየቀው የእናት ፓርቲ መግለጫ በኢትዮጵያ የሰብአዊ መብቶች ጥሰቶች በተለይ ላለፉት 50 ዓመታት ከጊዜ ወደ ጊዜ በከፋ ሁኔታ እየተፈጸመ ይገኛል ብሏል። መግለጫው አክሎም አሁን ላይ በህመም ላይ የሚሰቃዩ ዜጎች ህክምና እስከ መከልከል የደረሰ ዜጎቿን በጭካኔ አለንጋ የምትገርፍ ሀገር ሆናለች ሲልም ገልጿል። በሰሜኑ የሀገሪቱ ክፍል የተቀሰቀሰውን ጦርነት ተከትሎ የሀገር ህልውና አደጋ ውስጥ በገባበት ወቅት መንግስት ያቀረበላቸውን ጥሪ ተቀብለው በሙያቸው ለማገልገል የህይወት ዋጋ ሊያስከፍል የሚችለውን ተልእኮ ተቀብለው ዋጋ ከከፈሉ የኢትዮጵያ የቁርጥ ቀን ልጆች አንዱ የሆኑት ብርጋዴር ጀነራል ተፈራ ማሞ በከፍተኛ ህመም እየተሰቃዩ መሆኑን ከቤተሰባቸው ጭምር መረጃ መገኘቱን ፓርቲው ገልጿል። ጀነራሉ ህመማቸው በጦርነት ወቅት በጥይት በመመታታቸው ከደረሰ ተደጋጋሚ ጉዳት ለሀገር ቅድሚያ በመስጠት በውል ሊታከሙት ካለመቻላቸው ጋር የተያያዘ መሆኑና የሐኪሞች ቦርድ ምክርና ምስክር መሰረት የግዴታ የውጭ ህክምና ማድረግ እንዳለባቸው ቦርዱም መታከም እንዲችሉ በመንግስት መከልከላቸውን ገልጸዋል ብለዋል። ጀግኖቻችንን በገፋን ቁጥር ኢትዮጵያችን ጀግኖቿን እያጣች መጪውም ትውልድ አርአያ ሰቡን እያጣ ጠላትን ከወራሪ የሚመክት ተቆርቋሪ ትውልድ ማፍራት እንዴት ይቻላል ሲል ፓርቲው ጠይቋል። መንግስት ብርጋዴር ጀነራል ተፈራ ማሞ ህክምና እንዲያገኙ እንዲፈቅድ ፓርቲው በአጽንኦት የጠየቀ ሲሆን እነዚህን መሰል ዋጋ የከፈሉ ጀግኖች ቤተሰቦቻቸው ከያሉበት እየተፈለጉ የሚዲያ ትኩረት እንዲሰጣቸው መንግስት በቂ የሆነ መዋቅራዊ እገዛ እንዲያደርግላቸውና ህዝብም ጀግኖቹን በብርታታቸው ጊዜ ብቻ ሳይሆን በችግራቸውና በድካማቸው ጊዜም አለኋችሁ እንዲላቸው ፓርቲው ጥሪውን አቅርበዋል። የልብ ህክምናን በተለያዩ የሀገሪቱ ክፍሎች በማስፋፋት ህብረተሰቡ ላይ እየደረሰ ያለውን እንግልት መቀነስ እንደሚገባ ተጠቆመ። የልብ ህመም ህክምና ትኩረት አድርጎ የሚሰራው በአዲስ አበባ በመሆኑ በተለያዩ የሀገሪቱ ክፍሎች የሚገኙ ታማሚዎች ወደ ከተማዋ በመምጣት ለከፍተኛ ችግር እየተዳረጉ መሆኑም ተገልጿል። አሻም ያነጋገረቻቸው ባለድርሻ ቢደረግ ያሉትን የመፍትሄ ሀሳብ ጠቁመዋል። ፍራውል ኃይሉ ተጨማሪ አለው። ከልጅነት ቦርቄ ምን አልተጫወትኩም፣ ሱሱ አለ። ከዛ ደግሞ አካል ጉዳት ያመጣብኝም በልቡ ምክንያት ነው። የወረደ ደግሞ ወደ ላይ አልመለስ ብሎ ብለው ባልበጥበት ነበረ። ከዛ በጣም ልጅነቴን ሳ ላይ ነው ያደግኩት። 2010 ታህሳስ 27 ነው ጀመሩ እና ሲሄድ በቃ አስክደኝ ደግሞ ተኝችል ትራስ ከፍ ካላሩ በጣም ችግር አለ። ስሜ ተዋበ የተሰማ እባላለሁ። የጥቁር አንበሳ ታካሚ ህክምናውን ከጀመርኩን ከ27 ዓመት በላይ ሆነ። ቅራቅ ካለ ቦታ የሚመጡ አሉ፣ ከቤንሻንጉል የሚመጡ አሉ። ከርቀት ቦታ 600-700 ኪሎ ሜትር አቋርጠው የሚመጡ ወላጆች አሉ። መጥተው እዚህ ማረፊያ የላቸውም። ሆቴል ችግር አለ፣ የኑሮ ውድነት አለ። እነዚህ ሰዎች እንግዲህ ከአርብ ማነው ቅዳሜና እሁድ መጥተው እዚህ አድረው ነው ሰኞ እኛ ጋር የሚመጡት። ይችን ሁለት ቀን ለመቆየት ያላቸው መከራ ያለብሳሉ። በቃ በኢትዮጵያ አሳሳቢ የሆኑ ከመጡና የበርካቶችን ህይወት ከሚቀጥፉ በሽታዎች መካከል አንዱ የልብ ህመም መሆኑ ይነገራል። ህክምናው የሚሰጠው አዲስ አበባ ማዕከል ባደረገ መልኩ መሆኑ ደግሞ ችግሩን አሳሳቢና ውስብስብ ማድረጉን ባለሙያዎች ይገልጻሉ። ይህንን የታካሚዎችን እንግልትና ችግር ለመቀነስ በተለያዩ የክልል ከተሞች ህክምናውን ለመስጠት መስራት አለብን ያሉት በኢትዮጵያ የህፃናትና አዋቂዎች የልብ ቀዶ ህክምና ስፔሻሊስት ዶክተር ሺቢቆም ታምራት ናቸው። ህክምናውን ለታካሚዎች ተደራሽ ማድረግ ማለት ያሉበት ቦታ ጋር ህክምናው መውሰድ ነው እንጂ እነሱ ህክምናው ወደሚገኝበት ቦታ ላይ እንዲመጡ ማስገደድ መሆን የለበትም ማለት ነው። ስለዚህ የልብ ህክምና ተደራሽነት ማሳያ መንገዶቹ ዋና ከተማ ላይ ብቻ ላይ አተኩሮ ከመስጠት ይልቅ እዛው ባሉበት ቦታ አገልግሎት መውሰድንም ይጠይቃል ማለት ነው። ምክንያቱም ለህመምተኞች ብዙ እንግልት ነው። አዲስ አበባ ውስጥ ሲመጡ ከትራንስፖርት፣ ከምግብ ወጪ፣ ከማረፊያ ቦታ አንጻርም እጅግ በጣም የሚፈተኑበት ነገር ነው እና በሂደት
ጤና ሚኒስተር ደረጃ ራሱ በሰፋ ታይቶ ይህክምና በአዲስ አበባ ብቻ ሳይሆን በተለያዩ ክፍለ ከተሞችም ከተሞች ውስጥም አገልግሎቱ እንዲዳረስ ማድረግ ይበልጥ አገልግሎቱ ሰፊና ተደራሽ እንዲሆን ያደርጋል ብዬ አምናለሁ። የአዲስ አበባ ዩኒቨርሲቲ የህክምና ትምህርት ቤት ተባባሪ ፕሮፌሰር ዶክተር በቀለ አለማየሁ በኢትዮጵያ የልብ ህመም በአብዛኛው የሚያጠቃው ህጻናትና ታዳጊዎችን በመሆኑ በሽታው ከጊዜ ወደ ጊዜ አሳሳቢ እንዲሆን አድርጎታል ባይ ናቸው። ፕሮፌሰሩ አክለውም የሚሰጠው አገልግሎት ከአዲስ አበባ ውጪ በተለያዩ ክልሎች በማስፋፋት አቋያ የጤና ሚኒስቴር የበኩሉን መስራት አለበት ይላሉ። ከዚህ ባለፈ አቅም ያላቸው ሲሉ ይጠራቸው የማህበረሰብ ክፍሎች በመረዳዳት መስራት አለባቸው የሚል ምክረ ሐሳባቸውን ለግሰዋል። እኛ ሀገር ግን ታዳጊዎችና ህፃናት ላይ የሚታየው ህመም ሳይቀንስ በሱ ላይ ስኬሚካት ዲዚዝ ተጨመረበት። ስለተጨመረበት ነው የተለየ የሚያደርገውና ሁለቱም በሽታዎች አብረው ይገኛሉና ይሄ በጣም አሳሳቢ ጉዳይ ነው ማለት ነው። የጤና ሚኒስቴር ብቻ ጉዳይ መሆን ያለበት አይመስለኝም። ያው የጤና ሚኒስቴር መንግስትን በመወከል ማድረግ የሚገባቸው ነገሮች አሉ። አሁን ትላልቅ ሆስፒታሎች አሉ፣ የመንግስት ሆስፒታሎች፣ እነሱ ላይ በተቻለ መጠን ሰርቪሱ እንዲኖር ማድረግ በተለይም ደግሞ አሁን ያለውም ሰርቪስ አዲስ አበባ ብቻ ስለሆነ ለክልሎች ለማዳረስ ጥረት መደረግ እንዳለበት ይሰማኛል። ግን የንግዱ ማህበረሰብ ሊያስበው የሚገባ ነው ብዬ ነው የማስበው። ምክንያቱም በተለይ ሁለተኛው አይነት ህመም ትላልቅ ሰዎችን እና ኢኮኖሚካሊም የተሻሉ ሰዎችን የሚያጠቃ ስለሆነ እነሱንም የሚያካትት አይነት ሆኖ እነዛ ህጻናትንና ታዳጊዎችንም ማከም የሚቻልበት ሁኔታ መሀል ላይ መፈጠር ይችላል ብዬ አስባለሁ። የኢትዮጵያ የልብ ህሙማን ማህበር በበኩሉ ማህበሩን በተለያዩ የሀገሪቱ ክፍል ለማስፋፋትና ግንዛቤ የመፍጠር ስራ ለመስራት እንቅስቃሴ ላይ እንደሚገኙ ፕሬዚዳንት እንዳለ ገብሬ ተናግሯል። ማህበሩ ሀገር አቀፍ ማህበር ነው፣ ግን እውነት ለመናገር ከአዲስ አበባ ውጭ ወጥተን ይህን ስራ እንሰራለን ማለት ይከብዳል። ስለዚህ አሁን እንደ 2015 ግማሽ ዓመት በኋላ ቢያንስ አገሪቷ እስካሉ በሶስት በአራት ከተሞች ላይ ይህን ማህበር አስፋፍቶ ለመስራት እንደ እቅድ ይዘን እየተንቀሳቀስን ነው። ክልል ቢሮዎችንም ለመክፈት እንቅስቃሴ ላይ ነው ያለ ነው። በተወሲብ ባልታከመ የጉሮሮ ቁስለት ምክንያት የመጣ የልብ ህመም፣ እሱን በተመለከተ ባሉን ባለሙያዎች የግንዛቤ ማስጨበጫ ስራዎችን እየሰራ ነው። በኢትዮጵያ በልብ ህመም ምክንያት በርካታ ታማሚዎች የተለያዩ ችግሮችን እያሳለፉና በብዙ ሺዎች የሚቆጠሩ ህሙማን የቀዶ ጥገና ህክምና ለማግኘት እየጠበቁ መሆናቸውን ተረድተው የሚመለከታቸው የመንግስት አካላትና የህብረተሰብ ክፍሎች የበኩላቸውን እንዲወጡ ጥሪ አቅርበዋል። ክቡራን ተመልካቾቻችን የአሻምን ዜናዎች እየተከታተላችሁ ስለሆነ እናመሰግናለን። ዜናዎቻችን ቀጥለዋል። በኬንያ በተፈጠረው የተቃውሞ ሰልፍ ምክንያት የአንድ ሰው ህይወት ማለፉ ተገለጸ። በምዕራብ ኬንያ ኪሱሙ ከተማ በድጋሜ በተቀሰቀሰ ተቃውሞ ሰልፍ አንድ ሰው በጥይት ተመቷል ሲሉ የሆስፒታል ኃላፊው ለአጃንስ ፍራንስ ፕሬስ ተናግረዋል። ኬንያ ባጋጠማት የኑሮ ውድነት ምክንያት ለተቃውሞ የተለያዩ ሰልፎችን እያደረጉ ያሉ በርካታ ቁጥር ያላቸው ኬንያውያንና ለተቃዋሚው መሪ ራይላ ኦዲንጋ የኬንያው ፖሊስ አዛዥ ኢንስፔክተር ጃፌት ኩሜ ሰልፉ እንዳይደረግ ከልክለው የነበረ ሲሆን ይህን ትዕዛዝ ተላልፈው ሰልፉን እናደርጋለን በሚሉ አካላት ላይ እርምጃ እንደሚወስዱ በመናገር ሰልፉ እንዳይካሄድ እገዳ ቢጥሉም ሰሚ ሳያገኙ እገዳውን ወደ ጎን በመተው ሰልፍ መውጣታቸውን ተከትሎ የሀገሪቱ ፖሊስ ተመጣጣኝ እርምጃ መውሰዱ ተገልጿል። በኪሲሙ የጃራሞጊ ኦዲንጋ ማስተማሪያ ሪፈራል ሆስፒታል ዋና ስራ አስፈጻሚ ጆርጅ ሬይ እንደተናገሩት አንድ ሰው በጥይት ተመቶ ተገሏል። ወጣት ነው፣ ነገር ግን ማንነቱ አይታወቁም ያሉ ሲሆን በሰልፎቹ ባለፈው ሳምንት ከተጀመረ ወዲህ ሁለተኛ ሞት ሪፖርት ተደርጓል ብለዋል። ዩናይትድ ስቴትስ ለጋና ተጨማሪ 100 ሚሊዮን ዶላር ድጋፍ አደርጋለሁ አለች። ዩናይትድ ስቴትስ ምክትል ፕሬዚደንት ካማል ሃሪስ በጋና እያደረጉ በሚገኘው ጉብኝትን ተከትሎ በአውሮፓውያኑ 2024 ለጋና ልታደርግ ካሰበችው
ከ139 ሚሊዮን ዶላር እርዳታ በተጨማሪ 100 ሚሊዮን ዶላር ድጋፍ ታደርጋለች ሲሉ ቃል ገብተዋል። በሶስት የአፍሪካ ሀገራት ጉብኝት የሚያደርጉት ካማላ ሃሪስ አሜሪካ በሀገሪቱ ላይ መልሳ አይኗን ለማዞሯ ምሳሌ መሆኑን የሚጠቅሱት የፖለቲካ ተንታኞች ከቻይናና ከሩሲያ ጋር ያለውን የጦፈ ጂኦፖለቲካዊ እንቅስቃሴ ያሳያል ባይናቸው። ቴድሮስ ፍቅሩ ተጨማሪ ያለው። ምክትል ፕሬዝዳንቷ ካማላ ሃሪስ እንደተናገሩት ዩናይትድ ስቴትስ በአፍሪካ ኢንቨስትመንትን እንደምታሳድግና የኢኮኖሚ እድገትን እንደምታግዝ ለጋናና ለሌሎች አራት የምዕራብ አፍሪካ ሀገራት 100 ሚሊዮን ዶላር ድጋፍ እንደምታደርግ በተናገሩበት ወቅት ነው ይህን ያሉት። ዋሽንግተን በአህጉሪቱ እያደገ የመጣውን የቻይናና የሩሲያን ተጽዕኖ ለመመከት እየሞከረች በሚገኝበት ወቅት ከአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ቀጥሎ ወደ አፍሪካ ያመሩት ካማላ ሃሪስ ሳምንት የሚፈጀውን የሶስት የአፍሪካ ሀገራት ጉብኝት በአክራ ጀምረዋል። ፕሬዝዳንት ባይደን እና እኔ ዩናይትድ ስቴትስ በአፍሪካ አህጉር ያላትን አጋርነት እያጠናከረች መሆኑን ግልጽ አድርገናል ሲሉ ካማላ ሃሪስ ከጋናው ፕሬዝዳንት ናና አኩፎ ኦዶ ጋር በጋራ በሰጡት ጋዜጣዊ መግለጫ ላይ ተናግረዋል። ቻይና ባለፉት 2-10 ዓመታት በአፍሪካ ከፍተኛ መዋለ ንዋይ አፍስሳለች። በተለይም በመሰረተ ልማት፣ በማዕድን ማውጫ፣ በእንጨትና በአሳ ማስገር ላይ የሩሲያ የግል ወታደራዊ ኮንትራክተር ኩባንያ የዋግነር ቡድን በተለያዩ ሀገራት የጸጥታ ድጋፍ እያደረገ ነው። ይህም አኩፎ ኦዶ የዋግነር ቡድን በምዕራብ አፍሪካ የሚያደርገው እንቅስቃሴ እንዳሳሰባቸው ከካማላ ሃሪስ ጋር በሰጡት መግለጫ ተናግረዋል። በምዕራብ አፍሪካና በሳል አካባቢ ያሉ በርካታ ሀገራት ሰብአዊ አደጋዎችን ያስከተሉ ግጭቶችንና ተፈጥሯዊ አደጋዎችን እንዲሁም እስላማዊ አማጽያን የሚያደርጉትን እንቅስቃሴ ለማስቆም ሲታገሉ እንደቆዩ ይገልጻል። ይህም በማሊና በቡርኪና ፋሶ ወታደራዊ መፈንቅለ መንግስት እንዲፈጠር ምክንያት መሆኑን ምክትል ፕሬዝዳንቷ ገልጸዋል። ሃሪስ በምዕራብ አፍሪካ የተሻለ ዲሞክራሲያዊ አሰራርን በማስፈኑ አመራሩን እናደንቃለን በሚል ሙገሳን ለአኩፎ ቸረዋል። ጽንፈኝነትንና የኢኮኖሚ አለመረጋጋት ስጋት ለመቅረፍ ለቤኒን፣ ለጋና፣ ለጊኒ እንዲሁም ለኮት ዲቮር እና ለቶጎ ዩናይትድ ስቴትስ 100 ሚሊዮን ዶላር ድጋፍ እንደምታደርግና ይህም ዩናይትድ ስቴትስ በፈረንጆቹ 2024 ለጋና ልታደርግ ካሰበችው ከ139 ሚሊዮን እርዳታ በተጨማሪ መሆኑ የሃሪስ ቢሮ አስታውቋል። የአፍሪካ ሀገራት የውሃ አይደሉም፣ ዩናይትድ ስቴትስ ጥቅሟ እስከተከበረ ድረስ በአፍሪካ ጉዳዮች ውስጥ ጣልቃ በመግባት አምባገነኖችን እና የነጻነት እንቅስቃሴዎችን በመደገፍ ትታወቃለች ሲል ለአልጀዚራ ትንታኔውን የሰጠው ሺአብ ራስታኒ ዩናይትድ ስቴትስ ያለፈው አልፏል፣ እኛ አጋሮች ነን፣ ሁላችንም ስኬታማ መሆን እንችላለን እያለች ነው። ከአፍሪካ ሀገራት የምንሰማው ደግሞ ከቻይናና ሩሲያ መካከል መምረጥ አንፈልግም የሚል አንድምታ እንዳለው ገልጿል። በታህሳስ ወር በተካሄደው ሁለተኛው የዩኤስ አፍሪካ የመሪዎች ጉባኤ ላይ ዋሽንግተን በሚቀጥሉ 3 ዓመታት ውስጥ 55 ቢሊዮን ዶላር ለአህጉሪቱ ማበርከቷ ይታወሳል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን በኒጀር ባደረጉት ጉብኝት ለአፍሪካ የሳህል ክልል አዲስ ሰብአዊ እርዳታ 150 ሚሊዮን ዶላር ለመስጠት ቃል መግባታቸውን አልጀዚራ አስታውሷል። ይህ የዲፕሎማሲ ግርግር እየተካሄደ ስላለው ጂኦፖለቲካዊ ትግል ቁልጭ አድርጎ እንደሚያሳይና ዋሽንግተን በአፍሪካ ምድር ያላትን ቦታ ላጣ እችላለሁ የሚል ስጋት እንዳለባት ያሳያል ሲል ሺአብ ራስታኒ ገልጿል። ቻይና በአፍሪካ በበርካታ ሀገራት የኃይልና መሰረተ ተቋማት ዝርጋታ ላይ ላብነትም የቴሌኮሙኒኬሽን መሰረተ ልማትን በመገንባት በአህጉሪቱ ላይ ትልቅ ቦታን መያዟንና ጋና ከቻይና ኩባንያ ጋር መንገዶችንና ሌሎች ፕሮጀክቶችን ለማልማት የ2 ቢሊዮን ዶላር 1.8 ቢሊዮን ዩሮ ስምምነት ላይ ደርሳለች ያለው ዶቼ ቬሌ ጋና በአህጉሪቱ የተረጋጋ ዲሞክራሲ ካላቸው ሀገራት አንዷ ስትሆን ከፍተኛ የዕዳ ቀውስና የዋጋ ንረት እንደተጋረጠባት ዘግቧል። የምክትል ፕሬዝዳንቱ አጀንዳ ዲሞክራሲን፣ የአየር ንብረት ለውጥን፣ የሴቶች ኢኮኖሚያዊ አቅም ማጎልበት እና የምግብ ዋስትናን ማረጋገጥ እንደሆነ አፍሪካን ኒውስ ዘግቧል። ከዚህ ጀርባ የተመሳሳይ ጾታ ጋብቻ አቀንቃኝ የሆኑት ካማላ ሃሪስ ይህን ጉዳይ ይዘው መምጣታቸውና የጋናው ፕሬዝዳንት ናና አኩፎ የተከለከለው የተመሳሳይ ጋብቻ ጾታ የሚከለክለው ሕግ እንዲሻሻል የሕግ ረቂቅ መቅረቡን መግለጻቸው ብዙዎች የፕሬዝዳንቱ ጉብኝት በጥያቄ እንዲመለከቱት አድርጓል። በቅርቡ የኡጋንዳ ፓርላማ በአገሪቱ ውስጥ የተመሳሳይ ጾታ ግንኙነትን በእስር የሚያስቀጣው ወንጀል እንዲሆን የሚያደርገውን ረቂቅ ሕግ ማጽደቁ ይታወሳል። ማንኛውም ራሱን በተመሳሳይ ጾታ ግንኙነት አፍቃሪነት የመደበ ወይም የጾታ ለውጥ ያስደረገ እንዲሁም
بانجليزانيا مزارات شو LGBTQ زرزروست يميكا تتيسوتا زنباليا لو زيغان هلو وانجلنيا يادر قلب بسردقا دي سوق مسارات يتمسا سيسوتا زنباليا لو ياغريتو زيغو چرجم جيسي اسرند ميتبكا شونو يتقلزو يتمسا سيسوتا افكاريو چن بغو ياو ياقفا ببيت سب درجا ياستللو وداجا شو يهونا ويم አብሯ ቸው ያለ ሰው አከሊና አከሊ ብሎ ለጋ አካላት ማንነታቸውን ማጋለጥ ግዴታን በሌሎች ላይ እንደሚጥል ተደንግጓል። በዚህ ግልጆችን ለዚሁ ተመሳሳይ ጾታ ያጨወ የሚያስተላልፈ የርሚ ይፍታፍርድ ይጸናበታል ተብሏል። ዘገባውን ስናጠናከር አልጂዚራን አፍሪካን ኒውስን ዶቼ ቬሌን ሮይተርስን በአብነት ተጠቅመናል። የእስራኤል ተቃዋሚዎች የፍርድ ተሐድሶ እስኪወገድ ድረስ ያደረጉ ያሉትን ሰላማዊ ሰልፍ እንደሚቀጥሉ ገለጹ። በእስራኤል ጠቅላይ ሚኒስትር የፍትህ አካላት ተሐድሶ ምክንያት ባደረጉት ንግግር ለወራት በእስራኤል ብዙ የተቃውሞ ሰልፎች እየተደረጉ ሲሆን ከቀናት በፊትም ጠቅላይ ሚኒስትሩ የእስራኤልን መከላከያ ሚኒስትር በሚዲያ ማሻሻያውን ስለተቹ ከስልጣናቸው ማንሳታቸው ይታወሳል። ይህን ተከትሎ በሺዎች የሚቆጠሩ እስራኤላውያን ተቃውሞቸውን ለማሰማት መጠለያ ባነሮች በመያዝ ወደ አደባባይ ወጥተው ተቃውሟቸውን እየገለጹ ይገኛሉ። ይህም ከፍተኛ የህዝብ ቁጥር የተሳተፈበት ያለው የኔታናሁን መንግስት ተቃውሞ እስራኤል ከተመሰረተችበት እንደ አውሮፓውያን አቆጣጠር 1948 ወዲህ በሀገሪቱ የተቃውሞ ታሪክ ታይቶ የማይታወቅ ተብሎለታል። ተቃውሞ ከተጀመረ ወር ይሁነው እንጂ የመከላከያ ሚኒስትሩ ከስራቸው ከተባረሩ ወዲህ ብዛት ያላቸው ሰዎች ተቃውሞን እንደተቀላቀሉ እንዲሁም መንግስት የጀመረውን የፍትህ ማሻሻያ እስኪያቆም ድረስ እንደሚቀጥሉ ተቃዋሚዎች ገልጿል ሲል አልጀዚራ በዘገባው ገልጿል። ይህን ተከትሎ ትልቁ የሂስታሩድ የሰራተኛ ፌዴሬሽን ታሪካዊ የስራ ማቆም አድማ ማድረጉን ባወጀበት ወቅት በቤን ጎሪዮን አውሮፕላን ማረፊያ የሚደረጉ በረራዎች ከዩኒቨርሲቲዎች የገበያ ማዕከሎችና ሌሎች በርካታ የሀገሪቱ ተቋማት ጋር ለለቱ በረራዎች እንደቆመም ተገልጿል። ፕሬዝዳንት አይዛክ ሄርሶግ መንግስትና ተቃዋሚዎች በታቀደው የፍርድ ቤት ተሐድሶ ላይ ስምምነት ለማግኘት በአፋጣኝ የድርድር ሂደት እንዲጀምሩ ሲሉ ጥሪያቸውን አቅርበዋል። በአሜሪካ አንድ የግል ትምህርት ቤት ውስጥ በ28 ዓመት ወጣት በተፈጸመ የተኩስ ጥቃት 6 ሰዎች ተገደሉ። በዩናይትድ ስቴትስ ናቪስት ቴኒስ ከተማ በሚገኝ አንድ ትምህርት ቤት ውስጥ ተማሪ የነበረው በ28 ዓመት ወጣት በተፈጸመ የተኩስ ሩምታ 6 ሰዎች ህይወታቸው ማለፉ ተገልጿል። ከመዋቾቹ ውስጥ 3ቱ ከ9 ዓመት በታች የሆኑ ተማሪዎች ሲሆኑ የተቀሩት 3ቱ ደግሞ ከ60 እስከ 61 ዓመት እድሜ የሚገመቱ የትምህርት ቤቱ ሰራተኞች መሆናቸው ተገልጿል። በአሜሪካ የሚገኘው ይህ የግል ክርስቲያናዊ ተብሎ የሚጠራው ትምህርት ቤት 200 ያህል ተማሪዎች ያሉት ሲሆን ከ3 ዓመት ወዲህ እድሜያቸው እስከ 12 ዓመት አካባቢ ያሉ ተማሪዎችን ተቀብሎ እያስተማረ ይገኛል ሲል BBC በዘገባው ገልጿል። እንደ ፖሊስ ገለጻ ከሆነ ጥቃቱን የፈጸሙት የ28 ዓመት ወጣት አውቶማቲክ ጠመንጃን ጨምሮ 3 ሽጉጦችን ታጥቆ እንደነበረና ጥቃቱን ካደረሰ በኋላ በፖሊሶች እንደተገደለም ተገልጿል። የናሽቪል ከንቲባ ጆን ኩቨር በሰጡት መግለጫ ከተማዋ በትምህርት ቤቱ በደረሰው የተኩስ ጥቃት የተሰማቸውን ሀዘን የገለጹ ሲሆን የአሜሪካው ፕሬዝዳንትም በተመሳሳይ የተሰማቸውን ሀዘን ገልጸው የመሳሪያ ጥቃትን ለማስቆም የበለጠ መስራት አለብን ብለዋል። አክለውም ኮንግረሱ በድጋሚ የመሳሪያ ቁጥጥር ህግን እንዲያወጣም ጠይቀዋል። እንደ BBC ዘገባ ከሆነ በተደረገው ጥናት በዚህ አመት እስከ ባለፈው ሳምንት መጨረሻ ድረስ በ12 ትምህርት ቤቶች ለሞትና ለአካል ጉዳት ምክንያት የሆኑ ጥቃቶች ተፈጽመዋል ብለዋል። ክብራን ተመልካቾቻችን በድጋሚ ከአሻም ዜናዎች ጋር ስላላችሁ እናመሰግናለን። አሁን የቢዝነስ እና መጣኔ ሀብት ዘገባዎቻችን የሚያልፉበት ሰዓት ላይ ደርሰናል። ወደዛው እናልፋለን። አሁን ካለው የከፋ ኢኮኖሚ ድቀት ሊከሰት ስለሚችል ጥንቃቄ እንዲደረግ ጠቅላይ ሚኒስትር አብይ አህመድ ጥሪ ያቀረቡ። መጋቢት 19 ቀን 2015 ዓመተ ምህረት የ6ኛው ዙር የህዝብ እንደራሴዎች ምክር ቤት 2ኛ ዓመት የሥራ ዘመን 11ኛ መደበኛ ስብሰባ ላይ ጠቅላይ ሚኒስትር አብይ የመንግስታቸውን የ6 ወራት የሥራ አፈጻጸም ሪፖርት አቅርበዋል። ከርሳቸው ሪፖርት ባሻገር የኑሮ ውድነቱ የተመለከቱ ጥያቄዎች ከአባላቱ በኩልም ተነስተዋል። ጠቅላይ ሚኒስትሩ ምላሽ ያሉትን ሰጥተዋል። ሃና ታደሰ ተጨማሪ አላት።
የስድስተኛው ሁለተኛ ዓመት የሥራ ዘመን 11ኛ መደበኛ ስብሰባ መጋቢት 19 ቀን 2015 ዓ.ም ምረት ጠቅላይ ሚኒስትር አብይ አህመድ በተገኙበት ተካሂዷል። ጠቅላይ ሚኒስትሩ የስድስት ወራት የሥራ አፈጻጸማቸውን ለምክር ቤቱ አቀርበዋል። የምክር ቤቱ አባላትም ስለ ኑሮ ውድነት በተመለከተ የተለያዩ ጥያቄዎችን ሰንዝረዋል። ከነዚህ መካከል ከክልሎች ወደ አዲስ አበባ የሚገባው ህል እንዳይገባ እየተደረገ ስለሆነ በአዲስ አበባ ነዋሪዎች ላይ ከፍተኛ ጫና እየደረሰ ስለሆነ ምን እየተደረገ ነው የሚል ጥያቄ ተነስቶላቸዋል። አርሶ አደሩ ምርቱን ወደ ገበያ እያወጣ በተለይ ወደ አዲስ አበባ እየሸጠ አይደለም። ነጋዴውም ግብይቱን አቁሟል። አርሶ አደሩም በወቅቱ ምርቱን ሽጦ ኑሮውን ከመምራትና የማዳበሪያ ዋጋ ግብዓት በወቅቱም ከፍሎ ገዝቶም ምርትና ምርታማነትን ከመጨመር አንጻርም ሌላ እንቅፋት እየሆነ ነው። ከክልሎች ወደ አዲስ አበባ ሰብል ባለመግባቱም አዲስ አበባ ያለውን የኑሮ ውድነት በጣም ስላጋሸበው ህዝቡ ላይ አሁን እየደረሰበት ያለ ጫና በጣም ሰፊ ነው። ጠቅላይ ሚኒስትሩ ለተሰነዘረላቸው ጥያቄ በሰጡት መልስና ማብራሪያ አሁን እያጋጠመ ያለው ችግር የምርት እጥረት ሳይሆን ሰው ሰራሽ ነው ባይ ናቸው። ምርት ስለሌለ ኤክስፖርት ስለሆነ በሚል የሚነገረው ወሬ ስህተት ነው። ከፍተኛ ምርት በእያንዳንዱ አርሶ አደር ጓሮ ውስጥ አለ። ሰሞኑን ጊዜ ካላችሁ እዚሁ አርሲና ባለቤት ታገኙታላችሁ፣ ጎጃም ቤት ታገኙታላችሁ። ከፍተኛ ምርት ተከማችቶ እንዳለ እኛ ምን ፈጥሮ አርቲፊሻል ችግር አለ። ኬላ እየዘጋን መንገድ ላይ ፍተሻ እያበዛን በጣም ምን ፈጥራቸው ችግሮች አሉ። ዋጋ ይጨምራል በሚል አሰምሽን ደግሞ የሚይዙ ሰዎች አሉ። ለምሳሌ ቡናን ብትወስዱ መጀመሪያ በዚያ መጀመሪያ አካባቢ ዋጋው ጥሩ ነበረ። ዋጋ ሊጨምር ይችላል ብለው ቡና የያዙና አንድ ወር ተኩል ሁለት ወር በኋላ ዋጋ ቀነሰ። በዓለም ላይ ያ የያዘው ሰው በሙሉ አሁን እንደምታዩት በረከሰ ዋጋ መሸጥ ተገደደ። አሁን ስንዴ ተይዟል። የዘንድሮ በጋ ከአንድ ሚሊዮን ሄክታር በላይ ሀርቨስት ሲደረግ ከ40 ሚሊዮን ኩንታል በላይ ይጨመራል። የት እናስቀምጠዋለን? ከስር ሰው እንዳይቸገር አድርጎ መሸጥን ታሳቢ አድርገን ብንሰራ እናንተም ብታግዙ በማስተማር ጥሩ የሚሆን ይመስለኛል። ችግሩ አለ፣ ግን በተቻለ መጠን ተረባርበን ለመቀነስ ጥረት እናደርጋለን። አጠቃላይ ኢንፍሌሽን ግን ቅድም ባለም ላይ ያነሳሁት እንደተጠበቀ ሆኖ የኢትዮጵያ የዚች 2-3 ወራት ኢንፍሌሽን ገታ ያለ እንጂ እንደሚባለው አይደለም። የጤፍ ዋጋ ጨምሯል፣ የስንዴ ዋጋ ጨምሯል፣ የአንዳንድ የምግብ ሸቀጦች ጨምሯል። በሰሞኑ እሱም አመተን ስናበራክት የሚረጋጋ እንደሚሆን ተስፋ ይደረጋል። ጠቅላይ ሚኒስትሩ በሰጡት ምላሽና ማብራሪያ የኢኮኖሚ ሁኔታ በኢትዮጵያ የተከሰተ ብቻ ሳይሆን መላ ዓለምን እየናጠ ያለ መሆኑን ለማስረዳት የተለያዩ አሃዞችን ጠቅሰዋል። በዚህም እየመጣ ያለው ልክ እንደ ኮሮና አይነት ወረርሽኝ ነው ያሉት ጠቅላይ ሚኒስትሩ በሚገባ መስራት ይገባናል ሲሉ ለአባላቱ ተናግረዋል። ናሽናል ባንክ ሪዘርቭ ጨምሮ ሌሎቹም ኢንፍሌሽን ለመከላከል ያለው መፍትሄ ኢንትረስት ሬትን መጨመር ነው። ኢንትረስት ሬት እነሱ ሲጨምሩ አውቶማቲካሊ ኢንቨስትመንት ይቀንሳል ማለት ነው። አብዛኛው ሀብት ያለው እዛ ስለሆነ ይሄ ነገር የ2008ቱን ባይመስልም እኛን በከፍተኛ ደረጃ ይፈትነናል። የተከበረው ምክር ቤት አሁን ካለው ላይ መዘጋጀት አለብን ማለት ነው። እየመጣ ያለው ጎርፍ ኃይለኛ ነው። ዝም ብለን በጤፍ ጨመረ ስንዴ ጨመረ ብቻ ሳይሆን አደገኛ እንደ ኮሮና ያለ ጉዳይ ነው ዓለም ላይ እየመጣ ያለው። ኢትዮጵያውያን ማምለጥ ከፈለግን የጀመርናቸውን ኢኒሼቲቭዎች በተሟላ መንገድ መስራት ብቻ ነው መፍትሄው። ጠቅላይ ሚኒስትሩ በምክር ቤቱ ውሏቸው የተባባሰ የመጣውን የዋጋ ንረት በተመለከተ ዝቅተኛ ገቢ ያላቸው ሰዎች እየተጎዱ መሆኑን መንግስታቸው እንደሚረዳ ገልጸዋል። ለዚህም ምክንያት ናቸው ያሏቸውን ዘርዝረዋል። እጅ አጠር ዜጎች በከፍተኛ ደረጃ እንደሚጎዳ እየጎዳ እንዳለ በጽኑ እንገነዘባለን። የማንገነዘበው ጉዳይ አይደለም። ዝቅተኛ ኢንካም ያላቸው ሰዎች በብዛት ይጎዳሉ። ምን አመጣው ግን ይሄን ጉዳይ ካላችሁ፣ ባለፈውም እንዳነሳሁት አንደኛ ላለፉት 20 አመታት በተከታታይ የኢትዮጵያ ኢንፍሌሽን እያደገ ነበር። አሁን ዓለም ላይ ያለው ሳይሆን በእኛ በውስጣችን 20 አመት ነንስቶፕ ሳይቋረጥ ኢንፍሌሽን እያደገ ነበር። ከእድገቱ ጋር በተወሰነ ደረጃ አብሮ የሚያድግ ኢንፍሌሽን ነበር። ይሄን ልንገት አልቻልንም። ሁለተኛ አምራችና ሸማች መካከል ያለውን የፍላጎትና የቅርበት ርቀት ማስተካከል አልቻለም። አምራች አለ፣ ሸማቹ ደግሞ ለብቻ የሚቸገርበት ሁኔታ ተፈጥሯል። ሶስተኛ ከውጭ ኢምፖርት የምናደርጋቸው ኢንፍሌሽኖች አሉ። የኛ ያልሆኑ ውጭ ባለው ሁኔታ እንዳለ የምናስገባቸው ኢንፍሌሽኖች አሉ። ከዚህ ውጭ ጦርነት ነበር፣ ድርቅ አለ፣
ጦርነትና ድርቅ ያለብን ደሞ የዓለም እርዳታ ሰጪ ኃይሎች ድሮ ከመያርጉት በእጅጉ ለኢትዮጵያን እርዳታ ቀንሰዋል። ምክንያቱ ብዙ ቢሆን የከተማ ፍልሰትም እንዲሁ ወደ ከተማ የሚደረግ ፍልሰት በጣም በስቷል። ጀርመን የሰለጠነ የሰው ኃይል ጥረትን ለመቋቋም የሚያስችል አዲስ የዜግነት ህግ ልታወጣ መሆኗ ተነገረ። አዲሱ ህግ የውጭ ዜጎችን ለጀርመን ዜግነት ለማመልከት የሚፈጀውን ጊዜ አሁን ካለበት 8 ዓመት ወደ 5 ዓመት ያደርሳል ተብሎለታል። አመልካቾች ጀርመንኛ ቋንቋ ለመቻል በሚያደርጉት ጥረት ለዜግነት ለማመልከት የሚፈጀው ጊዜ እንዲቀንስ ያደርጋል ተብሏል። አክሎም ረቂቅ ህጉ የአውሮፓ ህብረት ካልሆኑ ሀገራት በመጡ ስደተኞች ላይ የተጣለውን የሁለት ዜግነት እገዳም እንደሚያነሳ ተገልጿል። የጀርመን ንግድና ዘርፍ ማህበራት ምክር ቤት በጥር ወር ባደረገው ጥናት እንደገለጸው ከግማሽ በላይ የሚሆኑ የጀርመን ኩባንያዎች በቂ ባለሙያ ባለማግኘታቸው የስራ ቦታዎችን ለመሙላት ተቸግረዋል ተብሏል። ከ22,000 ኩባንያዎች ውስጥ 53 በመቶ እጥረት እንዳለ የገለጸው ጥናቱ በሀገሪቱ ወደ 2 ሚሊዮን የሚጠጉ ክፍት የስራ መደቦች አለመሟላታቸውን ገልጿል። የህግ ማሻሻያዎቹ በሚቀጥሉ ሳምንታት በህግ አውጪዎች እንደሚጸድቁና በዚህ ክረምት ተግባራዊ እንደሚደረጉ መገለጹን ቢቢሲ ዘግቧል። ቻይና የድንበር ተሻጋሪ ጉዞን የበለጠ ለማቀላጠፍ የጉዞ ህጎችን ማቃለሏ ተገለጸ። ቻይና የድንበር ተሻጋሪ ጉዞን የበለጠ ለማመቻቸት ወደ ውጭም ሆነ ወደ ሀገር ውስጥ የሚገቡ የጉዞ ህጎችን አቃላለች ተብሏል። ለሀገሪቱ የቱሪዝም ኢንዱስትሪ በጣም አስፈላጊ የሆነ ማበረታቻ ለመስጠት እንዲሁም ከኮቪድ-19 በኋላ ባለው የዓለም ኢኮኖሚ መነቃቃት ላይ ብሩህ ተስፋን ለመፍጠር ጥረት እያደረገች መሆኑን ማሳያ እንደሆነም ተገልጿል። ሀገሪቱ ከመጋቢት 15 ጀምሮ ለቻይና ዜጎች ወደ ሌላ 40 ሀገራትና ክልሎች የሚደረገውን የውጪ የቡድን ጉዞ መቀጠሏን የቻይና የባህልና ቱሪዝም ሚኒስቴር አስታውቋል። እንደ ሲጂቲኤን ዘገባ በየካቲት ወርም በ20 ሀገሮችና ክልሎች ሁለተኛ የመዳረሻ ምድብ እንደሆነም ተነግሯል። 60ዎቹ መዳረሻዎች እስያ፣ አውሮፓ፣ አፍሪካ፣ ኦሽኒያ እና ላቲን አሜሪካ ሲሆኑ የእስያ ሀገሮችና ክልሎች በጣም ተወዳጅ ከሆኑ መዳረሻዎች መካከል መሆናቸው ተገልጿል። ደቡብ ኮሪያ፣ ጃፓን፣ አውስትራሊያ እና አሜሪካ በዝርዝር ውስጥ የሌሉ ሲሆን አንዳንዶች ለቻይና ተጓዦች የኮቪድ-19 ቁጥጥር ገደቦችን እንዳላነሱም ተዘግቧል። የአውሮፓ ህብረት እገዳ ቢኖርም ወደ ውጭ የሚላከው የሩሲያ ናፍጣ መጨመሩ ተገለጸ። የሩሲያ ናፍጣ ገዢ ከነበረው የአውሮፓ ህብረት ገበያ ለማስወጣት ጥረት ቢደረግም ወደ ውጭ የሚላከው የናፍጣ መጠን ግን መጨመሩ ተነግሯል። የአውሮፓ ህብረት በየካቲት ወር እንደ ናፍጣ ባሉ በባህር ላይ የሚገነቡ የሩሲያ ዘይትና የነዳጅ ምርቶች ላይ እገዳ ቢጥልም ሩሲያ ወደ ውጭ የምትልከው ምርት እንደምትቀንስ ወይንም የደንበኞች እጥረት እንዳለባት የሚያሳይ ምልክት እስካሁን አልታየም ተብሏል። በመጋቢት የመጀመሪያ 19 ቀናት ውስጥ ወደ ውጭ የሚላከው የሩሲያ ናፍጣ በቀን 1.5 ሚሊዮን በርሜል ይደርሳል ሲል ብሉምበርግ ቢዝነስ አስነብቧል። የአውሮፓ ህብረት በሩሲያ የነዳጅ ምርቶች ላይ የጣለውን እገዳ ሞስኮ የንግድ ፍሰቷን እንድትቀይር ያነሳው መሆኗንና ወደ አፍሪካ፣ እስያና መካከለኛው ምስራቅ እንድታቀና እንዳደረጋት ተገልጿል። ክቡራን ተመልካቾቻችን ለዕለቱ የያዝናቸው የአሻም ዜናዎች የተከታተላችሁትን ይመስል ነበር። ዛሃራ መሐመድ ዜናዎቹን ሳሳልፍ ከእናንተ ጋር ቆይታ አድርጌያለሁ። ከቀሪ የአሻም መሰናዶች ጋር መልካም ቆይታ። ጤና ይስጥልን።